ሰላም ሰላም ውድ ተመልካቾቼ እንደምናችሁ፣ ደህና ናችሁ ወይ? ሰላማችሁ ብዝት ይበል። ዛሬ የምሰራላችሁ ምርጥ የሆነ ጥብስ ፍርፍር ነው። ጥብስ ፍርፍሩን የምሰራው በቀዩ ነው። በርበሬ ያደርግበታለሁ። እዚህ ጋ እንደምታዩት የተከተፈ ሽንኩርት አዘጋጅቻለሁ። ሽንኩርትና ባሮ አንድ ላይ አድርጌ ከትፊው ነው። እዚህ ጋ ስጋ አዘጋጅቻለሁ። ጥብስ ፍርፍር ነው የምሰራው ብያችኋለሁ። በስጋ ነው፣ የበሬ ስጋ። እንዲሁም ዘይት አለኝ። እንዲሁም የተፈጨ ጅንጅብልና የተፈጨ ነጭ ሽንኩርት አዘጋጅቻለሁኝ። ምርጥ የሆነ ጥብስ ፍርፍር እሰራለሁኝ። አብራችሁኝ ቆዩ። አሁን ይበቃዋል። በደንብ ተቁላልቷል። በደንብ ሆኖ ስጋውም ተቁላልቷል። አብሮ ጥብስ ሆኗል እና አሁን የማደርገው የፈላ ውሃ ነው የምጨምረው። ስጋ እንዳይገነትር የፈላ ውሃ የበለጠ ጥሩ ነው። የተወሰነ የፈላ ውሃ ጨምራለሁ። አንድ የሻይ ማንኪያ አጨው ጨምርበታለሁ። እንዲሁም ደግሞ አንድ ክኖር ጨምርበታለብኝ። ሮዝመሪ ጨምርበታለሁ። የተፈጨ ሮዝመሪ እንጀራዬ ያደረ ስለሆነ ትንሽ የተጠቀለለው እየተፈታታ ብሎኛል። ሆነም ያው ዋናው ቴስቱና ፍርፍርነቱ ነው እንጂ እንደምታዩት የጥብስ ወጥ ፍርፍሬን ጨርሻለሁ። ይህን በመሰለ ሁኔታ አሁን በቃ ለምሳ ለመብላት ዝግጁ ነው። እንበላዋለን ማለት ነው። ጥብስ ፍርፍር ነው። ዋው ዋው ዋው! ልዩ ነው። ዋው! በጣም ጠፍጣ። ውድ ተመልካቾቼ በጣም ቆንጆ ፍርፍር ነው የሰራሁትኝ። በጣም ይጣፍጣል። አብራችሁኝ ስለነበራችሁ ስለተመለከታችሁኝ በጣም አመሰግናችኋለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ተጨማሪ ቪዲዮ ስለምለቅ ይደርሳችኋል።
እንዲሁም ቪዲዮን ከወደዳችሁ ደግሞ ላይክ ማድረግ አትርሱ። ሐሳብ አስተያየት ካላችሁ ኮሜንት በማድረግ አሳውቁኝ። መልካም ቀን ይሁንላችሁ። ቻው።